ኮቪድ-19 ኮሮና በኢትዮጵያ መከሰቱን ተከትሎ መንግስት በየጊዜው ልዩ ልዩ እርምጃዎችን በመውሰድ ላይ ይገኛል። መንግስት ወረርሽኙ እንዳይስፋፋ ከተስፋፋም በዜጎች ላይ የከፋ ጉዳት እንዳያደርስ ቅድመ ጥንቃቄ በማድረግ ላይ ይገኛል። የባለ ሀብቶችን ድጋፍም ጠይቋል። ይህን ጥሪ ከተቀበሉት መካከል የሆኑት የጊፍት ሪል ስቴት ማኔጂንግ ዳይሬክተር አቶ ገብረ ኢየሱስ ኢጋታ አንዱ ናቸው። እንደዚህ አይነት ወረርሽኝ ደግሞ በጣም ነው እንደ ዜጋም እንደ ኮርፖሬት ካምፓኒ እንደ ድርጅት መስራችም በጣም ነው ያሳሰበኝ። ስለዚህ ማሰው ብቻ አሁን በቂ ስላልሆነ ፈጥኖ መሮጥ ለወገን መድረስ ከመንግስት ጎን አብሮ መቆም የሚያስፈልግበት ጊዜ ከምን ጊዜም በላይ አሁን ነውና ህዝብ የሚበዛባቸው አደባባዮች ላይ የውሃ ማስታጠብ ሳኒታይዘር መስጠት የአፍ ጭንብር መስጠት አዌርነስ መፍጠር ስራዎችን እንሰራለን። ከዚህ በተጨማሪ የገንዘብ ልገሳና የማስተባበር ስራ እየሰሩ መሆኑንም ተናግሯል። ከየካ ስራ አስፈጻሚ ጋር በመነጋገር ከኛ ድርጅት ጋር በመሆን አንድ ትልቅ አዳራሽ ተዘጋጅቶ እንደ ፍራሽ ዘይት ስኳር ይሄ ነገር የከፋ ከመጣ ያድርገውና ከመጣ ከዛ ያወጡ ይሄ አቅም የሌለው እንዲጠቀም ለማድረግ ከሆነ መዘጋጀት ያስፈልጋልና እዛ ላይ ያስተባበርን እንገኛለን። እኛ በገንዘብ ደረጃ እንግዲህ የሚቆም አይደለም የሚቀጥልም ይሆናል። 1 ሚሊዮን ተኩል በገንዘብ ገቢ እናደርጋለን። ይሄን ዛሬና ነገ ገቢ ለሚመለከተው ክፍል ቼክ አዘጋጅተን ገቢ እናደርጋለን። የኤልሻን ትሬዲንግ ማኔጂንግ ዳይሬክተር የሆኑት አቶ ክብረ ዓለም ገረመው ቤታቸውን ለአገልግሎት ፈቅደዋል። እኔም ደግሞ በበኩሌ ምንድነው የምናደርገው ብለን ከባለቤትም ጋር አወራን። ምንድን እናድርግ ምን አስዋጽኦ እናድርግ ስንላሰብ እኔ ስናስብ ይሄ ቤት ለምንድነው ይሄ በሽታ እስከሚያልፍ ድረስ ለመንግስት አንሰጥም ብለን ተነጋግረን ተከፋፍሎ እስከ 103 እስከ 100 ምናምን እስከ 120 ሰው ማቆየት ይችላል ወይም ደግሞ በሽተኛም ሆነ አግሎ ማቆያም ይሁን ይጠቅማል በጣም ጥሩ አስተዋጽኦ ይሆናል ብለን አስበን ነው ይሄን ያደረግነው። ለዜጎች እያደረጉ ያለውን ድጋፍና መሆን ያለበትንም ጠቁመዋል። የየቀኑ ሰርተው የሚኖር ሰዎች ለነሱ የሚሆን በሰፈር እንትን በኮሚቴ ተዋቅሮ ያዋጣን የየወራቸውን አስበዛም ሆነ ሳሙና ልብስ ምግብ እንደዚህ አይነት ነገር ያዘጋጀን በኮምፓውንዳችን አካባቢያችን እንትን ያደርጋ አስተዋጽኦ ያደርግን ነው። ሁል ጊዜ ከመቸገር አሁኑኑ ተረባርበን ይሄን በሽታ ባጭር ጊዜ በአገራችን ማስቀረት መቻል አለብን። ኢኮኖሚያችንን እንዳይጎዳ መጠንቀቅ አለብን። ይሄን ባለም ታሪክ ሰርተን ማሳየት አለብን። የኮሮና ወረርሽኝ ለመከላከልም ሆነ ስርጭቱን ለመቆጣጠር የበለጠ እንደሚሰሩም ተናግረዋል።